دكتور إيريكا فيرنر دراسي اتش جي جونتر ترجمي شامبل زريون بكره تراكي يسينش ديج دكتور إيريكا فيرنر بسجنت ميديا بيتشا ود የሰገነት ሚዲያ ቤተሰቦች ነው አዲስና ድንቅ የሆነ መጻፍ ይዘንላችሁ መጥተናል ከመጀመሪያ እስከ መጨረሻ አብራችሁን እንድትሆኑ እየጋበዝን ሐሳብ አስተያየቶቻችሁን የኮሜንት መስጫ ላይ አስቀምጡልን ዝግጅቶቻችንን ከወደዳችሁ ለወዳጅ ዘመዶቻችሁ ሼር ያድርጋችሁ ቤተሰብ እንዲሆኑ ጋብዙልን ሁሌም እንደምታደርጉት ያንዳንዱን ቪዲዮ ላይክ አድርጉ ወዳችሁ ፈቅዳችሁ ከኛ ጋር ስለሆናችሁ ያደምጣችሁን የተከታተላችሁን የተመለከታችሁን ስለሆነ አክብሮታችን ላቅ ያለ ነው የሰይነሽ ልጅ ከመጀመሪያ እስከ መጨረሻ አብራችሁ ቆይታ አድርጋለሁ መልካም ቆይታ ከፈይ ዘጠኝ إريكا لارات قنات نفسوان اندسات اجكو ييج يلب متما النساشانا بغلوكوس مرفيا ما كاينينت بدمسر يتمك غبتشنا ردو بقوامينت يتلقو تلاتن بدريقو ييجو بالنزي عرات قنات دكتر روملز ملو جيزيون بمسوات كتمانا بسر بيتو اسبيتال مكاكل سي ملالسن بدريقو ييجو يكتما قبنيوتو دكتر خارمانا بلاتنر يتبالون لما نقاقر نبر ወጣቱ የህግሰው ምዛም ተዋቂነት ባይኖርም የራሱን ፈለግ ተከትሎ የሥራ ልምድ በመክሰም ላይ ያለ ነበር። በወቅቱ ቆሞላት የነበረው የወንጀል ጉዳይ ለአንዲት ሴተኛ ዳሪ ጥብቅና ቢሆንም ፖሊስ ጠንካራ ማስረጃ በማቅረብ የህዝብ ምስጋና ከማትረፉም በላይ የሴትዮዋን ጉዳይ ከመሰረቱ ተስፋ ቢስ አድርጎበት ነበር። ይህም ቢሆን ከማይረቡ ተራ ጉዳዮቹ አንዱ ነው አለ ዶክተር ፕላትነር። ጓደኛው ፒተር ሩመልስ የቬርነርን ጉዳይ ይዞ ወደሱ እንደመጣ በመጀመሪያ ምን አለች? በኋላ ያፈቀረችው ሰው ተቷት ሌላ በማግባቱ ምክንያት የምነት ቃሏን መገልበጥ ፈለገች። ማንኛውም ሰው የሚደርስበት መደምደሚያ ቢኖር በቀል የሚል ነው። እንደምታውቀው ፍርድ ችሎትም የፍቅረኛነት ተረክ ለማብረድ አይደለም የሚቀመጡት። ለማንኛውም ያንተ ድንቅ ዶክተር ጉዳይ አንተ በገለጽከው ቆቅልሽ ሁኔታም ሆነ በጉዳዩ በራሱ ላይ ተመርግዞ እንደገና ሊታይ አይችልም። እውነትም ማቅረብ አለብኝ። እናቅርብ አለ ዶክተር ሩመልስ በግፊት መልክ። ጠበቆች ስትባሉ ሁሉ ጊዜ ችግር የምትፈጥሩ ሰባይ ጎን የማይታያችሁ ምን አይነት የዛገብረት እንደሆናችሁ። ህግ እኮ ያላማራጭ የምትቀበለው ነው። ሰባዩነትንም ያላማራጭ የምትቀበለው ነው። እስቲ ልጠይቅህ። ተመልከት፣ እኔ አሁን ስለ ፍልስፍና ለመወያየት አይደለም የመጣሁት። የኤሪካ ጉዳይ እንደገና እንዲታይ እንድታደርግ ነው የምፈልገው። ጥፋተኛ አይደለችም። መናገር አይከብድም። ከዳኞቹ ስሜት አንጻር ግን ዶክተር ሩመልስ ብድግ አለና የያዘውን ፋይል ከጠረጴዛው ላይ በማንሳት ከጓደኛው ጭንቅላት በላይ ከፍቶ አድርጎ በማንሳት ወለሉ ላይ ጣለው። መልካም፣ የጥሩ ጓደኝነታችን መጨረሻ ነው። ደህና ሁን አለ በቀዘቀዘ ስሜት። ዶክተር ፕላትነር ጓደኛው ሲያዳስተዋለው ከአንድ ሰዓት በኋላ ሲመለስ ፕላትነር አጥር ያለ ጽሑፍ ሰጠውና እንካዚህ ላይ ፈርምበት ያለው በትዕዛዝ መልክ። ሩመልስ ድምጹን ከፍ አድርጎ አነበበው። ሃርማና ፕላትነር የተባለውን የህግ ጠበቃ ጓደኛዬን እንደ መቃብር የሚከብድ የመንፈስ ጭንቀት እንዲደርስበት ወረቀቱን በትንንሽ ቁርጥራጮች በጫጭቆ ጓደኛው ራስ ላይ በመበተን ባራጅ የተገዛ ከመስለው የቢሮ ቃ ለየት ያለች ከሱ ተቃራኒ ከነበረች አዲስ ባለመደገፊያ ወንበር ላይ ቁጭ አለ። የኤሪካን ታሪክ እንዳንድ አስቂኝ ቲያትር አንድ ክፍል አድርገን የወሰድከው አይደል? ሃርማና፣ ይህን ካሸነፍክ በእውነት ስምህን የምትተክልበት ትልቅ ጉዳይ ነው። ከራስ ስሜት አንጻር ጥበቡ ያ ነው። ጉዳዩ ግን የወንፊት ያህል ቀዳዳ የሞላው ነው። ይሄ ፕሮፌሰር ቦርንሆልም ሞኝ አይደለም። ምንም ያመነው ነገር የለም፣ አንድም ምስክር የለም። በወቅቱ ሐሳቧን ሳትለውጥ ጥፋተኝነቷን አምና የተቀበለችና በጥፋተኝነቷ የተፈረደባት ወጣት የሰጠችው ቃል ብቻ ነው። ምክንያቱም ፍቅር ይዟት ስለነበረና በሰውየውም ፍቅር በመደንዘዟ ነው።
ማንንም ምክንያት የሆነ ሰው ያንን አያምንም። ፒተር የሱን የወደፊት ህይወት ከውድቀት ያዳነች ያ ማለት ለሶስት አመት ከግንብ ጀርባ ኖራ የህክምና ዓለም ህይወቷ መጨረሻ ማለት ነው። እውነቴን ነው። ይሄ በፍርድ ቤት ችሎት አይሰራም። ቦርንሆልም የውለታ ግዴታ ተሰምቶት በጨዋነትና በቅንነት ተነሳስቶ አዎ መከታ ሆናኝ ነበር ቢል ይሁን ይሆናል። ሆኖም በአሁኑ ጊዜ እንደዚህ አይነቱን ጨዋ ሰው በመድር ላይ ከነማግኘቱም ይከብዳል። እንግዲያው ማስረጃ መሰብሰብ አለብን። ማንኛውም ባለስልጣን ፍሬከርስኪ ጉዳይ በየጎዳናው ተንሰራፍቶ እንደሚገኝ ስለሚያውቅ አንተም ማስረጃህን እዚያው ሄደህ እንድትለቅም ነው የሚወስንልህ። አዝናለሁ ፒተር፣ ያንተ ከርታታ ከዚህ ይልቅ ታሪኳን ለወንጀል ክትትል ታሪክ ብታቀርብ ይቀላት ነበር። እንኳን የፕሮፌሰር ቦርሆልምን ያህል ዝነኛ ስም ያለውን ሰው የሚመለከት ቀርቶ ማንኛውም ተጨባጭ ህይወት የተወሳሰበ ነው። በአንተ ላይ እምነት አለኝ ሀርማና። መልካም እንዳይኖር እመኛለሁ። ፒተር፣ በተስፋ ጭራውን እንደሚቆላ ውሻ እኔን አፍጠህ መመልከቱን አቁም። ወደ እስር ቤት ተመለስና ለኤሪካ የሚቻለኝ ሁሉ እንደማደርግ ንገርና አስፈንድቃት። ዶክተር ሩመልዝ ከመቀመጫው በመነሳት ፕላትነርን ትከሻው ላይ ያዘው። እውነተኛ የልብ ጓደኛ ብትሆንም በጣም ነው የማመሰግንህ ሀርማና። ያንን ወደፊት ደግመህ ልትናገረው ትችላለህ። መልካም፣ መጀመሪያ ያንተን ንጹህ ትንሽ ጠቦት ራሴ ላይ አትፈልጋለሁ። የማስጠነቅቅህ ነገር ቢኖር በቅድሚያ በዛ ያሉ ጥያቄዎችን ልጠይቃት እንደምፈልግ ነው። ከዛን ጊዜ ጀምሮ ህሊኗን እንደሳተች ናት። የመጨረሻ አይመስለኝም ነው እንዴ? የክርስቶስ ያለህ እንደማይሆን ተስፋ አለኝ። ዶክተር ፕላትነር የስልክ ቁጥር ማውጫ መጽሐፍ ማገላበጥ ጀመረ። ጥሩ፣ ጉዳዩንም የምጀምረው ከዶክተር ቦርንሆልም ጋር ቃላትም በመለዋወጥ ነው። ከማን? አለ ዶክተር ሩመልዝ ተመልሶ እየተቀመጠ። ከፍቅረኛዋ ከራሱ ጋር። ዶክተር ፕላትነር የቦርንሆልምን አድራሻ ከስልክ ማውጫው በመውሰድ በማስታወሻው መዘገበ። ጥያቄ ከግቤ ሳላደርስ በወድቅና ችግር ቢያጋጥመኝ ጠንካራ ልግስናውን በቅድሚያ ለመማረክ ስለፈጠረ ብለ አለና ሩመልዝ ላፍታ ከልቡ ተቆጥቶ የፕላትነርን ቢሮ በር ከኋላ ወርውሮ በመዝጋት ወጥቶ ሄደ። ሆኖም ጓደኛው እሱን የሚያውቀውን ያህል እሱም ጓደኛውን ከልብ በሚገባ ያውቋል። ከልጅነት ጀምሮ ጓደኛሞቹ ጠልቀው ውቅያ ነበራቸው። ፕላትነርን ላላስተዋለው ፈጽሞ ቁም ነገርን አጠንክሮ የሚይዝ አይመስልም። በ18 ዓመት የዕድሜ ክልላቸው የሁለተኛ ደረጃን እንዳጠናቀቁ የሙያ ትምህርት ለመቀጠል በሚሰጠው ፈተና እያሾፈ ነበር የቀረበው። ሆኖም እንደ ቀልድ የጀመረው እየተዋጣለት ወዳለና አንድ በተረቱ የሕግ ሰውነት መረጠው። በራሱም በኩል እንደዚህ አይነቱ ትዕግስትና ማስተዋልን የሚጠይቅ ሙያ አንድ ቀን ከፍተኛ ቦታ እንደሚያደርሰው ተማምኖ ነበር ያዘው። ሩመልዝ አውቶቡስ ፌርማታ ላይ ከሚገኝ የህዝብ ስልክ ለሁለተኛ ጊዜ ወደ እስር ቤት ሆስፒታል ደውለ። የጠባቂዋ ድምፅ የደስተ ነበር። መለስ ብሎላታል አለችና ነገረችው። ሆኖም አካባቢያን በሚገባ ሳታገናዝብ ነው ወዲያው መልሶ እንቅልፍ ወሰዳት። ለማንኛውም የደም ግፊቷ ከመስተካከሉም በላይ የልብ ምቷም ጥሩ ነው። አሁኑን እመጣለሁ አለና ዶክተር ሩመልዝ ስልኩን ደርግሞ ዘጋው። የደም ግፊቷ ተስተካክሏል፣ የልብ ምቷም ጥሩ ነው አለ በሐሳቡ። መለስ ብሎላታል፣ ከአደጋው ተርፋለች፣ ትኖራለች። ቀዝቃዛ በሆነውና ባልጸደው የስልክ ቤት መስታወት ላይ ፊቱን አስደገፈና አይኖቹን ጨፈነ። ከንፈሮቹ መንቀጥቀጥም ሆነ ከውጭ የሚጠብቀው ሰው የበር ማንኳኳት አልተሰማውም። ትኖራለች አለ ሐሳቡን በመቀጠል፣ አዲስና ጥሩ ህይወት እንደምትኖር ተስፋ አደርጋለሁ። ለፕሮፌሰር ቦርንሆልም ጸሐፊዋ ያልተጠበቀ ጉብኝት እንደመጣበት በመንገር የትውውቅ ካርዱን ስትሰጠው ጥንቃቄ ከማድረጉ በቀር አልተደነገጠም። ዶክተር ኤች ፕላትነር ጠበቃ የሚለውን አነበበ። ትከሻውን ከፍ ዝቅ በማድረግ ጭንቅላቱን ነቀነቀ። ካርዱን በመጨባበጥ አጠገቡ ካለ ትልቅ መኮስተሪያ ውስጥ ጀምረው። ህመምተኛ ነው? አላወቅኩም ጌታዬ። አዋየዋለሁ። እስቲ ከአስር ደቂቃ በኋላ ተመለሽና አማቼ እንደጠራኝና አሁኑን ሊያየኝ እንደሚፈልግ አድርገሽ ትነግርኛለሽ። በጣም ጥሩ ጌታዬ፣ 10 ደቂቃ። ጸሐፊዋ ጎብኚውን እንዲገባ ለማሳየት ስትሄድ
پروفیسر بورنهولم اللي نو بتلا چند تو تر تصنول ما سادر بميچل بت يمكرارات ملك كغرغد دوغار تغنبتو كالو يماغرو ماموكيا تغب قوما بيترا ودي سينما يهدش سلوونه 9 ساعات اسكيونا تملسم طبقا على بورنهولم بحسابو نالبات ترغطامي هو كني غار يمينورو گدي كغل بشتنينت يلفم دكتور بلاتنر ወደ ትልቁ ክፍል የገባው ሙሉ በሙሉ ራሱ ተማምኖ ነበር እንደገባ ቦርንሆልምን ፊት ለፊት ባያየውም ከምድጃው አጠገብ ለፎቶግራፍ እንደተዘጋጀ ሰው ተዝናንቶ መቆሙን እንዳስተዋለ ያለምንም የመደናገጥ ሁኔታ ክፍሉን አቋርጦ በመሄድ በርጡማ ሰባ አድርጎ የዘንቡር ዛስ ቀመጠ በቀጥታ ለተኝ መፍቀድ ያንተን ጥሩ ባህሪ ያሳያል ፕሮፌሰር እንዳንተ ያለ ስራ የሚበዛበት ታላቅ ክብርና ነው የተጎናጸፍኩ አለ ፕላትነር ተጎናጸፍክ የምትለዋን ቃል ጠበቅ አድርጎ በተዝናና መልክ ቦርኖል በቃላት አመራረጡ ተደንቆ ቅንድቡን በመጠን ወደ ላይ ሰበሰበ ለረዳይ መቸለው ነገር አለ አለና ጎብኙን ኮስተር ብሎ ተመለከተው ወጣትና ጠንካራ አይነት ነው በጣም ውድ ባይባልም ጥሩ አይነት የተስማማው ልብስና ምርጥ ጫማ ተጫምቷል ትረዳኛል ጋው አለ ዶክተር ፕላትነር ፈገግ እንዳለ የውኔታ በእውነት ያንተን ጥሩ ባህሪ ያሳይቶኛል ፕሮፌሰር ሰዎች እርስ በርስ ሲረዳዱ ብቻ ነው ችግሮች ሊወገዱ የሚችሉት ልክ ነኝ ብሎ ሲናገር በጥሩ ሁኔታ ተስተካክሎ ከወጣ አፍንጮ በላይ ያሉት አይኖቹ አታላይ የሆነ ቅዝቃዛ ፈገግታ እንደሚሮጡ ቦርንሆልም የተገነዘበው ወዲው ነበር መልካም እኔም እዚህ ያለው ተለዚህ ነው ቦርንሆል የፕላትነርን አይና ተኩሮ ተመለከተው የመጣህበት የተለየ ችግር ምንድነው ከጭንቅላት የላወጣቸው ያልቻልኩት አንድ ሁለት ነገሮች ናቸው ይቅርታንና ጉዳይን በቀጥታ ግልጽ ብታደርግልኝ ሁለተው ገና የደበዘዘ ቢሆንም በመጠኑ የጨበጥኩት ነጥብ አለ ሁሉም ነገር ግልጽልጽ ቢል ለኔም ሆነ ለሌሎች ጠቀሜታ ይኖረው ይሆናል ካነጋገርህ እንደምረዳው የምትፈልገው ሳይካትሪስት ወይም የስነ አእምሮ ሐኪም እንጂ ቀዶ አካሚ አይደለም አለ ቦርንሆልም በመንጸትና ድንገተኛ የሆነ ዴት እየተሰማው አይ የምፈልገው ስቀዶ አካሚ ነው አንድ ፈጣን ወስተይ ቀዶ ህክምና ከዛ በኋላ ሁሉም ነገር ግልጽ ይሆናል ያምሮ መታወቅ አለብህ እንዴ ወይስ ምታታዊ ስሜት የምታዩ ነገር ያለ ይመስላል አው ሁሉ ጊዜ ይታየኛል እንዴት ማለት ሰዎች እነቱን እስኪ ነግሩኝ ድረስ አተኩሬ እጠብቃቸዋለሁ ከባድ በሽታ ነው አይመስልህም እባክህ የምትፈልገው ነገር ምን እንደሆነ በቀጥታ ልትነግረኝ ትችላለህ ቦርንሆልም ድምጹ ጎርኖኖና በጮህ ተነብሮ ተናገረው ርካሽ ፍሬከርስኪ ነገር ለማዳመጥ ግዚ ያለኝ አይመስልኝ በር ተንኳኳና ጻፊዋ በጇ የጾፍ ማስተዋሻ እንደያዘች ገባች ይቅርታ ጌታዬ አለች የሥራ ግዴታዋን በመጎጣት መልክ አማቾ ፕሮፌሰር ሩቲኒያ አሁን ደውለው የሚመቸውት ከሆነ አሁን መተው እንዲያዩኝ ብለዋል አመሰግናለሁ ቡርኖልም ወጣቱ አስክቶጣና በሩን እስክትዘጋው ድረስ ተጠብቀና ከማሞቄው ወደ ወንበሩ ተንቀሳቀሰ መልካም ዶክተር ፕላትነር እንደምታዩ ስራ የሚበዛብኝ ሰው ነኝ አሁን ጥሪ ስላለብኝ ለምን ነገ ወደ ሆስፒታላችን በቅብላት ጎበኘነው ስዘማው በጣም ነው የደነቀኝ በአሁኑ ሰዓት ፕሮፌሰር ሩቲኒያ ሮም ውስጥ ስብሰባ ላይ ናቸው ስለፈለኳቸው ጠይቄ ነበር እስከ ቅዳሜ ድረስ አይመለሱ ይሆናል ታውቃለህ ፕሮፌሰር ቦርኖል ይሄ ያለፈበት ተራ የስልክ ጥሪ ማስመሰያ ነው ከዚህ በተሻለ መልኩ ልታስበው እንደምትችል አምናለሁ ፍላጎትህ ከሆነም እኔ መጠነኛ ሐሳብ ልሰጥህ እችላለሁ ስለፈጠረህ ብለህ ምንድን ነው የምትፈልገው አለ ቦርንሆልም በጩኸት ወጥ ይጨብጡ ዶክተር ፕላትነር የነኑ ስላየ ራሱን ነቀነቀ ፕሮፌሰር ራስን በሚገባ እንደምትቆጣጠር አድርጌ ነው የምገምተው አጋጣሚ ሆኖ በትምህርት ቤት ለረጅም ዓመታት የጁሮ ሻምፒዮና ነበርኩ አሁንም ልምምዴን አላቋረጥኩም ስለዚህ ወዳላሰብኩት ሁኔታ ባትገፋፈኝ ጥሩ ነው ለምን እዚህ እንደመጣህ የተረዳሁት ቅንጣት ታላ ሐሳብ የለኝም እኔ ልታይ መጣህ ግን ማት ዝባዝንኬ ታወራለህ አሁን እኔ የማትወጣልኝ ከሆነ በግዴታ ተገፍትረህ እንድትወጣ ፖሊስ ለመጥራት እገደዳለሁ አዎ ፖሊስ ያንን እኔ የምፈልገዋለሁ ዶክተር ፕላትነር የጽሑፍ ማስረጃ የያዘበትን ሻንጣ ከፍቶ ፎቶግራፍ በማውጣት ያለምንም ቃል ለቦርንሆልም ሰጠው በርግጥም ከቦርንሆልም የተራራ ቪላ ውጭ
إيركا يتنسى تشوف فوتوغرافي من سل بلاتنر اسمه سلو ياك الربلت بترى راو فيلا لي إيركان فوتو بمدرب يتسرى فوتو نبر ونوم يماس مسيون نتب لماوك فسو ماس جگاري بونا ملك يتزقا جيس لنبر بورن هولم راسو بما تاليا واتمروس طولكو نبر فوتوغرافون كزيام بلاتنرن تملسو فوتوغرافو نافتو تملكته فتو يك اللي هده ما انه ين يانسو انديت ماوك اجلال لو بروفيسر فيلا ولاي فوتوغرافي انسان عندهم سويلم زيا فتصمو بچاچنن اندن برن نككرون سايج رسكو رتاو دكتور بلاتنر وداجاو يقراربنا فغغتا بزو مالقيم قصتاو تنكارينا طلاچا تلبسو نبر بورنهول ميودقبت وطمد گلصونو تايو بفتنه تزورنا يزوت ينبرون فوتوغراف ساعت وسط جمرو يما تربا ديقالا نو يا دكتور فيرنر انچلوت ام بالله هنيتا سنملكتو قالچ بتملس ابات وطام وداج اند نبرچ نو البلزيا هيلغا هروارز غار فكرن تفصمبت كنبره فيلا سوانم توسدات ينبرك مونه نونت نو انديوم يا الفصمچون وانجل فصم يالله بلا يمياسكتلون چگر كله لمقبل براسوا يمتفردبت درجه لا اسكت درس درس كسوا غار يقرب غننگنت بممسرت وانجلون يفصمون سو اند تشفن تادرغوال فصاميو بسم بيتتقس انت نه هيلغا هروارز لموت يابقات ماسورد ياكناون كانتنه الا ما يبله بايون بازي انكوان اوقه يالا درركو دنگتن يادگا اندوه نقالي نسطالو سكموت دموان دي فسادر غال خونوم هقاوين نتليلو قدوك مننا ماكناوانه بيتاوك بابل هستساسب لا يتمسرطو قده باند الليلي تيميابك عالت مونون سلا تردخ تسفا بيس وونو نيتا بفكره هود قابن برجونا سراتوان كچراسج والا اندمتا قبات قلب قبال لات مسرط منتوان بتالج بحسازانيو ايريكا شفان تطللك بزي من قدم يراسين قدا قادقا ترفك كذا بوالا اوناتون برهام بياغنيون قوان ماننم ليامن بطن دم ميشل اسب قبت بارغتم اندان تاينت تواكينا تاكمي تاين لبسو كهند زيينت قد ايقار قنينيون تينيروان بلو ماننم سون دم ميقمتنا لام متقلتون ما ساب كفتن عوطان دمي ساتوت بمتبامن باقر مو راجل ايبك اللي هال درقيت دم فتسامك يهن انت من دم تقبلونو فصوم جلنا يهن اللي بولر ترقها ماني من اللي نعلي بلا تاسوال دانجوج اكاكي زرح باي بورنهولم اسكاكانا يتقاتلو ماس مسيا فوتوغراف كمرامد تملكته يتساسا تمنته كمني من چندونه بالاوقم ونجلا حق مولو بمولو غوشت اندونه لارغاغطل لچلال دغمي لانتم يمنغره كلوم نغر تكناونو اسكابقابت اسكميقتلو لت درس ودا كباويو بقم مالالكو بزان مشت بهوسپيتالم هنا بقدو حكمنا ادراش اكابابي ياينغ سلمون ملو يميمسكرون سو لمايت غوغالو بينور እንኳን منافست مون አለባቸው እኔ منافست በማደል ላይ ነኝ ወጣቱ የሕገሰው ኡነት ሊያረጋግጥ የሚችል ምን አይነት ማስረጃ እንደጨበጠ የሚያውቁ ነገር ባይኖርም ቦርንሆል ኮሰር ብሎ ዶክተር ፕላትነርን አስተዋል አንድ ሰው ኳላው አንድ ነገር ሳይኖረው እንዴት እንዲህ በመተማመን ሊናገር ይችላል ቦርንሆል ሊያስተውለው ያልቻለው ነገር ይኖር ይሆን እዚህ ቀደም በችሎት ፊት ያልቀረበ መስክርስ ሌሎች እስካሁን ሊያስተውሉት ያልቻሉት የፈጸመው ስህተት ይኖር ይሆን? ወንጀል ብሎ ትክክለኛ የለም ይባል ይለ? ጻፊው አተመለሳ በሩን ከፍታ ሰጥገባ ዶክተር ፕላትነር ራሱን ነቀነቀ። አው አው አማቼ እንደሚጠብቁ ረሳው። የጽሑፍ ማስረጃ መያዣ ቦርሳውን አንስቶ ብብቱ ስር በመክተት ቦርንሆልምን በጓደኝነት መንፈስ ጨብጦት ጥሩ የሮማ ጉዞ ይሁንልህ ፕሮፌሰር አለ ወደ በሩ ያመራ። صافيو بورنهول من تبلكتچو او ليدو نو اندي وچو كزيخ علنا بورنهول مسي چوبات صافيو بدنغاطي برگگارو تچ دكتور پلاتنر بمتلالفيو لاي كوتون ياستكاكله امست بر اوطتو بصحافيو اجانورلات لا پروفيسور يسلك طري نو گن وطاتوا افطا تملكتچو يني شگا انشن كفتا درگش تملكچي የሰዎችን የህይወት አቅጣጫ በቅጽበት ሊለውጥ የሚችል ነገር ተጣርቶ ስለማይታወቅ አካባቢሽን በሚገባ ማስተዋል ያሻል አላት። እሁድ ከምሳ በኋላ ያልታወቀ ጥያቄ መጣበት መሆኑን
بروفيسر روتينيا سينكرو مالكام أسقبوز ألا لالو تايا منتا ونم يميكو يو لا سردكي كابتشارو جيزي أوكالو جيتاي أوكالو يو هسبيتال تري يبيس سراتن يو سكالة دكتور بلاتنر بفلك لك فقق تاتمولتون بر ودى بروفيسر روتينيا انقرامك بياك فليا مرو بمياو كفتن يازننا كبري تقونات صفهم كدواك كامي بغتسو كربو سيمالكتو يمجمري اكزين بر هين عايز تلين اهلا بفقق تا ياود كسات والا كدونا بلاش جيو بوتكونا يكرتا تيكالو بروفيسر بازيج سنبت لانقا قروت يفلكوت رجم جزيوي سيبت ابتنينا بلي نايسي بلا لالا نبرا قدام مفتيا قنيالو بميل سلونا كرند ما يسنج بني تسفادر قالو برو لندكو ميالون بيت سراتنيا زور بلو تملكتو يا قراتشن بهالو يوغ زيني اللو باسر داكي قوست سلمي فترة ويسل كتر ريها السبا يقواخ سراتنيا وبافرت في توك التوشو اللي قبلو يده كامو يا بالدربو بروفيسر بورنو هالمقار بزينة بتقباب تنبتال باچرو افتنن يمنفلقون هنيتا سان ويم اللي ايتي اللي بدا مسلينيم اندم يوكو تدمو انيا وطات يهج سوچ كمدم دم يو ليلة مدرس بتام يسجرن عال ينين اماش سم يتاكس كمسلين يزاريو ام متاتف كا پروفيسر بورنو هالمقار يمي اقنا نيونا تبالن دي الى پروفيسر روتنيا اگجون ياشاشي بارگتاو پروفيسر دكتر پلاتنر بكره يتا منفس تكشونا نك انك يا رجعت كتونت بنور اما شو سربس الددات وكستان بما تتوشتي تقدمونو ما يشم يالد ميما استوشا واساتو تقرتكونا يمسازنو لما ان يوم درسو يمتوت ونيتهم بتشال ملك الياستاوسو تندميشلو تسفاد رجينو بغلت يمتاوك بروفيسر بورنهول ميرسو نغر منتنو يالا روتيني هبت اياكي بلاتنر بنج اتلي بمسابلي ندال لاسك ايامي نفسات ودان تنطب بمسابلين اندالك يتسمو تقرب لو استوالو بتان بزو بروفيسر عندنيو نو عندنيو ياسو يهوت بمعطفات تكسا سوست عمت اند تتاسر يتفرد بات دكتور إريكا فرنر اقرامن قدين اندياو كلن يمفلقو طبقواني وداجون دانبرتش يترقاقتنا بزان نوكت يادر قلات بنبرو مستنقرونا قرارب انديوم لسو بنبرات فكري تنسا يتسن الزرون قطعت بقلوه لمشاك منا يتفتصمونه يه بقال بروفيسر روتينيا جنقلاتون يهنك انك كمكة مجعو برقبلو تربي الزون انده تدقفه ودفيت زنبلاله جلو توابو قطوال يهولو كانيقار منقن ينتالو قدايو اندقنا اندي تايل ما درقبه متارليني قن على بروفيسر روتينيا قطعتون يهج صوبات كروتي يستواله سلاليا ماشي ترقاقت انا قربين ور دكتور بورنهولم يموتشوا وطات يلقى هروارز فكرين عندنا بركم التوكل إلى أرجزوا ينبرة شومت سنس يسون عندنا بريم الرجاجت بدوني تينورال بيت مساسين بروفيسر يلقى هروارز ويدرس وسبيتال بكل فكرة دال فالت جوان دم مات تشيلر سوم يوم قتال لث جوا ياس جالات يو سبيتالو مجبي عنا موج عبروش بمك بيم يوم كان سوم نورال لبت ميس فيرنرم በሆስፒታል ውስጥ ባላፊነት ስትሰራ የመጀመሪያ ጊዜዋና ያገልግሎት ጊዜዋ በጥቂት ሳምንታት ወይም ከዚያ ባራቀ ደረጃ በመሆኑ እሷ ለተናት ይችላል እንደገና በተጨማሪ የሚወለደው ልጅ የወደፊት እድል የሞስም ወብት ያለው አባት ባለበት አካባቢ ሜስ ቬርነር የማሰረዱን አላፊነትና ችግር እንድትሸከም የሚያነሳሳት እሰማኝ የሆነ ተጨባጭ ማረጋገጫ የለም ከሁኔታውም ኤሪካ ለሱ ከነበራት ፍቅር በመነጨና كسر بيتم تفتاس التوطال يعقبات قلب قبالات مسارات باتشفن ونورو بما سور رد وقت بتفتر ستاتي متجوان وطات على فينة مشاكم يميقبو سندن برن كان الزبالن السوام كجلوت فيت كربات فاتنين وطوان بمكبل ويدا سر بيت للتوردي شالجوم يقبالات انقالس كمج عرشو من دمي تبك اللات بالات من اتنبر بابالك ونتليون ايشلم هلا روتينيا اندبتو يتيا سبت جنيا مكلاكيا والما من نبر يسمو يالو بيترا كمل كمل كامو نازن نيا بالا بيتو عقار من يال دستن ياندونج بمن ملكت بالفوت بزوراتوز كالينو بموتات لمرسات رتيا درقبت ونتامونون يوك نبر
ايه ولو كاني غار من غنين نتالو بماسك التلتي ناقر بلاتنر سلسو هزاني تا تسمو يميس فيرنر نيوت لملوت با بروفيسر بورنول ملاي تسنون ياسا درولين يفلقالو با تقالي يه تزابون نغراك انتو ماستكا كلي ميشل سوبي نورسو بجانو يهن خلو عمنون ديكا بلل تفلقال او يمت تطايقو نغر من اندرونة توقال هاكون يهولو سيغانا بو ينورو زنان ناس ما بكانو انديوم يان يملج دستامي چرشانو نا سلا دكتر يريكا فيرنر ناس لسوا دستامن ما يچنكو مالتنو روتينيا انغتون دفا يتناقر كو نغر بولو ماكتا اچاو نتنو ونوم لارغا قتل يم فلقو ميس فيرنر كسر بيت تلقا ستوتا من مينة چگرن دم ماي قطماتنا لو دفيت يوتوا بكيمة تدادريا يمازغا جلات مولونو سلالجي بالم بروفيسر يبلاتنر نگگر رغا لبيونم بشماق اللي وليه تهتسن واسا درو باچر واسكور رتو با تفترو كالو ترخراي بمنة چنجي تناقروت كالبون دال هنن يمغمتو برسو يك من ناتمر تبيتوست با تماريوچو كمين نگروتو غوچ اندسموت اندسو كوكا كولان باينة تبلتو اللو بلو يتجاجال گتر عصابي زون قوان بيننسا منگزيم سلونت كالب بكرواد چونجي بروفيسر روتينيا يالا مسلچت بتغست تككلن يون الناك انا من قريم روچو اللي لالو تماريو چوم لرسو يسطو تيبهاري ممزن يهنو بروفيسر ريم كرسو يمفلق ودونت اندي مروينو كتو يالي اللو ينت راكم بچانو برسو بيتوست يتفت سمون قوان بيون اونا تولا مارغاقت اندي ردن يفلق اللو دكتر بلاتنر كي دبوالا بروفيسر روتينيا كالبس ساينك عنك برلي عينون اندتك كلا رجم كزي اسالفة بلاتنر كمي فلقو قبل مدرس بميع درقو ترات ونطوان لما جبت يمي اسجلو براني يفنتك اللي تمونو يسموال يبروفيسر بورنهولم ياسفا اسابيونا البلو كتبكو بلاي نبر ناس يولي ميكابد عطيات يتشكما بيونم يتكبر زمننا على في نتك اللالي يتارطاري اسابوش كمي اسن السواتشوش قروش مكتا يمي اسقن اللي تمونون متمامنون تغنزو تال بروفيسر روتينيان بيهون تجمرو سيالك يسيت لجن دستا كماس قدمو بكر لو نيتاو كتبكو بلين دميوك ترر توال كسر بيت كتلك كتبوالا ليريكا متدادر ياكرس عابد جلا تالوك مالتو تككلن يون درگيت بميك قبان ديوك مارغاقي چنبر بلاتنر يميك اتلور مجا من مون اندال لبت بمياس سلاس لبت وقت كسر بيت يمت ماكك نزو وطات تغوص سلالتشو لينو غاز اتوان لكارت مكرنا متنين ياتيش باج ماسر جانكوا مانيت بيشل زيم بزيان بيه قدو لما كسكس يكال لنبير على باساو يا دكتر فيرنر نسهنا بقلو يامن ابت بيهنم قدوين اندقن على مكسكس لما چالو رقتن يال نبيرم كايرا چو ويتوش غاز بغاز بيهنم بقل يتاكايرو بمونا چو تاكميتا چو يقول لنبيرم قدوين كسكسو اندقن اندتا يلا مادرقن قوان بيشل بورن هولم يميكار ببتنكس ودك لما درقسيل بحسة تنجلا ملسو لكاس وندم ميشيل تغنزبو تال بلاتنر بيتو بدر سبتوكت يهزبايو عقا بيهج بيرو حالافي برند عليكو تجبلو بنا بمت التاتلين ببر هالو زاري منكر تالي هالنا بفقق تاتكبلو رمانا بلاتنر يلب وراجو ينبرونا بكتمو تلوكو يقوان قوات مرتبيت رسا ممر ينبرو يهانس بلاتنر لجنو يزباو عقابيه قوطة سيتليج بتمرت بيتو يميج عرشامة تماري بنبرة جبتوكت حسابنا فيزيكس ياستمرات اندنبرنا لسوم بالولتو اندنبر الزنقوم اوت كساعت والا يوتاتو هرمانا ببيتو مقنيت بمنم معنات منقد يرفت قزيو ليشام مابتنا ليربشو اندميشيل بما منبر يتقبلو اندقنا اندي تايي مفلقو جلو زلال لينو هلا دكتر بلاتنر عقابيه قوبة لبيت بسني عقرب جلتن بنا بمسغانا يتكبله دزي عينتو مونيتا يمين ملكة تحجوهم بزامسل ما يكبلوت لما انساتاس شكاريلو عندن قد تيندغن عندي تاييلي لما عدرك كمچال بفيت جلوتو قدم سيل وساني بمياستل عالف بطوكت يتكستو ياسرار سلتوچن بتبدأي بكولو يكرربو مسكروچن بتبدأي لأي يكرربو يهست ماسرجوچن كمسارتو تانتنا بتجباج مغربو عالب انديوم لجلوتو قلصونو يالنبرو عدد دي سونوتاو چما سايتنا اوقالو اوقالو دكتور بلاتنر بنون تططو مرتو ونانو
علنا لاستنا قدرتشو بالبيت من اللي سلات قاليو يالي من ميمس غانا قال بزم تافت يال نبر قدايو علي بماس كتل اكابي قوني جاستو علي دكتور إيريكا فيرنر نيمي ملكتنو نمتاستا وسولو وانجلونا الفيت سمجم ونوم سوستا متن دي تتاسر تفردو باتال ندازاي متلو يسوا تبقى هم السلين ندازانو سوام ييننو قلس اج بوكتو تككلن يارونك السطا بازيوك قالو علي بممركوز بات فاتن ينت توسنو باتنبر يهونغن يعنن انستو عالج آها لمن يالكز يبسر بيت قويت عالج اندام التقل قدمانو ونيتاو چنبت مونا ماستو علي منور بالمسلين قبيه قو بوندمي منفس ودفي الزنب الله ينيرج بتادمتن نسوان سوش بتككل يتساساتك السطو كونا يعنن يمتن يندالو لامت كسدستور لكو يو يحجلو بسر بيت مسكو توش لأي ያሉትን ማገጫዎች እንደተመለከቱ ወዲያው ነው የሚናገሩት ምናልባት ምን ጌታዬ ምናልባት በድርጊታቸው የሸፈኑ ሰው ከሌለ በስተቀር አዎ የዚህም ድርጊቱ መሰረታዊ ምክንያት ይሁን ነው አቃቤ ህጉ ይዞት የነበረውን የቡና ሲኒ ይሄ በድንገት አስቀምጠው በቁም ነገር ነው እንዳትለኝ በቁም ነገር የሶስት አመት ስራት ማለት ትልቁም ነገር እኮ ነው ጉዳዩን እንደገና ለማንሳት የሚያስችል ተጨባጭ ማስረጃ አለ አለኝም የለኝም ደሞ ያ ማለት ምን ማለት ነው በነገሩ ያለበት ሁሉ እንደኔው በነገሩ ያምንበታል ሆኖም በግል ነው በፍርድ ቤት ፊት በተቃራኒው ምለዋል እኔም በነሱ ላይ መጠቀም በሚያስችልኝ ደረጃ የነገሩን እጀታ እንደመፈልገው አልጨበጥኩትም አቃቢ ህጉ ጉንጩን ሸሸ ጥፋቱን የፈጸመው ሰው ከነ ችግሩ ነፃ ሆኖ ተቀምጧል በእርግጥ እሱን ወንጀሎ ነገሩን መቀስቀስ ማለትም በጣም የሚከብድ ነው ለመሆኑ ስሙ ማን ነው? በነግርህ ተሰቀብኛለህ። በሙያ ተግባሮች ላይ ፈጽሞ ስቅ ያላውቅ። ፕሮፌሰር አልፍ ቦርንሆልም ነው። ቀዶ አካሚው። የተልቁ ሰው የፕሮፌሰር ሩቲን ያማች። ይሄ በየጊዜው በዜና ማሰራጫዎች ላይ የሚወጣ አይደለም እንዴ? አዎ እሱ ነው። ኦ ሀርማና አቃቢ ህጉ ወጣቱን ጠበቃ ባዘኔታ መልክ ተመለከተው። ወደ ጠበል ብትሄድ ጥሩ ነው። ጭንቅላትን ሳይያጠራጥር አይቀርም። ለትነር ያቀብ ይጉን ባለቤት በስሜት በተጎዳ ገጽታ ተመለከታት በርግጥ ግን ሁኔታውን የገለጽኩልህ መሰለኝ ከኔ ጋር መነጋገሩ እንኳን ፋይዳ ቢስ ይመስል ይሆናል ሆኖም ተከክለኛ ወንጀለኛ ፕሮፌሰር ቦርንሆልም ስለመሆኑ አረጋግጬ ጉዳዩ በአዲስ ጅሎት እንዲታይ ለማድረግ የማደርገውን ጥረት በሚገባ ልትረዳልኝ የቻልካል መሰለኝም የምነግርህ ነገር ቢኖር አለ አቃቢ ህጉ በያስከው ሁኔታ ሐሳብ ከመሰረቱ ተቀባይነት የሌለው መሆኑን ነው። ይሄ ተረጋግጠ ነው። ሐሳቤ ግን እውነት ነው። የታለ ማስረጃ? አቃቢ ህጉ በቁጣ መልክ ጠየቀው። በርግጥ ምንም አላገኘውም። ተጨባጭ ነገር አልያዝኩም። በጽሑፍ የሰፈረ ነገር የለም። ከሁለት ሰዎች ጋር በግል ባደረኩት ንግግር የሰማሁት ብቻ ነው። ድርጊቱን የፈጸመው ሰው በችሎት ፊት በተቃራኒው አስተባብሏል። ምሏል። ይምላልም። እኔም እዚህ የመጣሁበት ምክንያት ይሄው ነው። ያንተን ምክር ለመጠየቅ ምን አይነት እርምጃ መውሰድ አለብኝ ለሚለው ምንም እንዳሰብኩት ባለመሆኑ አዝናለሁ በርጋታ ሁኔታዎችን እያመቻቸ መስራት አለብህ ጤነኛ ማስረጃዎችን አገኝ የኔ ልጅ ከተረዳኝ አሁን በያስከው ሁኔታ ያቃቢ ህግ ቢሮ ሊረዳ አይችልም በተራ ጥርጣሬ ላይ በመመርኮዝ ቦርንሆልምን የመሰለ ሰው እንዲጠበቅ ወይም ቃለ መጠየቅ እንዲደረግለት ለማድረግም አልችልም ምን ምክንያትስ ላቀርብ እችላለሁ ጠቅላይ አቃቢ ህጉም ቢሆን ሊናይን እንደሳትኩ አድርጎ ነው የሚቆጥረኝ ሌላው ነገር ደግሞ ቦርንሆን ሁኔታውን ለውጦ በስም አጥፋት ወንጀል ባንተ ላይ ሊነሳብ ይችላል ይሄ ደግሞ ውጤታማ ሊሆንለት ይችላል ይሆናል መሰረት በሌለ ሁኔታ የተከበረ ጨዋ ሰው በከባድ ጥፋት ወንጀል በመጥፎ ስነ ምግባር አዙሪት ውስጥ ሊጥል ይችላል አርማና እኔ አንተም ቢሆን ከእንደዚህ አይነት ሁኔታዎች ነው የሞነው ውድቀት ላይ ከመድረስ በፊት በጊዜ መተው አለብህ ዶክተር ፕላትነር ከአንድ ሰዓት በኋላ ብዙ አደናቃፊ ችግሮችና ከመሰረቱ ያልተያያዙ ሁኔታዎች ከፊቱ እንደተደቀኑ እየተሰማው ነበር። ወደ ቤቱ ያመራው አቃቢ ህግ ቢሮም ቢሆን አንድ አይነት ተጨባጭ ማስረጃ ሳይዝ የምርመራ እርምጃ መውሰድ አለመቻሉ ግልጽ ነው። ለቦርንሆልም ዝነኛ ስሙ የማይገፋ መከላከያ ይመስላል። ኤሪካ የገነባችለት ስም የሱን ወንጀል ተሸክማ በሱ ስፍራ ወደ እስር ቤት የወረደችለት ስም በሽታ መሸመት
تاكسي وسط ياله بدنغت بلاتنر دمتون كف ادرغو سيناغر اشكركاريو زور علينا تبلكتو بسرا لاي شجرا غطورو ياو نو فصمو ود سربيت مورد يمايقبو سو خوني تاغطموي نو اتنغري باكه الا يا تاكسي واشكركاريو ببسجت يني مياكست لج بالا سربيت ني يالو يغرمال مدرك بمايقبو خونيتا بمغبار بلشنت بميل كميدا يزو انديو سربيت يماققوتال الو بل تاكسيو للدكتور بلاتنر بلاتنر عندي مقرشا غوبنيت ما درك نبربت كيركا غار يميادرغو غنا نو سوا متطبق تجلالچ بميقتلو قنا مشاش لاي برنو هروارد زن لمغوبنيت يده سوزند بدرسبت وقت ህንጻ ተቋራጩ ቢሮ ተቀምጦ ንድፍ በመስራት ላይ ስለነበረ ከነድፉ ሰለዳ በተቃራኒ ቅዱን ያስተዋለ ተቀምጠ ድንቅ ነው አለ ሐሳብ ሲሰጥ እራቀርጽ ያለው ማኛና ሌላውንም ያማላ አነስተኛ የማረፊያ ቤት መቼም ይሄን ለራሱ መገንባት የፈለገ በገንዘብ ላይ የተንከባለለ ያለ መሆን ይኖርበታል በርግጥ በአብዛኛው አይፈልግም ቡርኖ እርሳሱን በማስቀመጥ ከድካም ብዛት እንደ ቲማቲም የቀሉ አይኖቹን አሻሻቸው እንደዚህ አይነቱ የሥራ ቀን ምን ጊዜም በድካም ዝሎ ነበር የሚታየው ሆኖም ጠርቀምቀም ያለ ገብ ያለው ማንኛውም ዜጋ እንደዚህ አይነቱ አንዱ ሊገዛ ይችላል ጌታዬ እኔን በዚህ ውስጥ እንዳትደምረኝ ሰጋው እኔ እንደሆንኩ ገና ድህነትን በመኮርኮም ላይ ያለው ጠበቃ ነኝ አዎ ድለቢስነትን ተቀብዩአለሁ ለመሆኑ የምትፈልገውን ያትክልትና ፍራፍሬ ጅምላ ነጋዴ ወይም የፎርማጅ አቅራቢ አለዚያም በለውዝ አምራችነት ብትገፋበት አይከፋም አካሉ በስራ መንፈሱ ባዘን ይደቅቀው በድሜ ጠና ያለው ህንጻ ተቋራጭና ሐሳብ ጽኑ ወጣት የግሰው እርስ በርስ ተሳሳቁ ለምን የሚለው ሐሳብ በህሊናቸው ሳይገባ ወዲያው ነበር በቀላሉ የተግባቡት መልካም ምን ነበር የመጣበት ቢሮን በአዲስ መልክ እንደገነባልን የፈለከኝ አለና ጠየቀ ቡርኖ አይደለም እውነቴን ነው የቡርኖ ፈገግታ ከመቅጽበት ከገጹ ላይ ጠፍቶ ጎብኙም በተለያት ቁሮት ተመልክተው መቼም ህሊናውን ይሳተ ሊሆን አይችልም ማለት ባሰቡ ግልጽነት የሚነበባቸው ቡናማ አይኖቹ ያሉት ደስተኛ ወጣት ሰው ነው በእስራ ለሚገጠመኝ የመጀመሪያው ክብደት ያለው ጉዳይ ነው የዶክተር ኤሪካ ቬርነር አዲስ የህግ ጠበቃ ነኝ አለና ፕላትነር ገለጸለት አዲስ ጠበቃ ብርኑ የነድፍ ሰሌዳውን ወደ ጎን በመግፋት ከመቀመጫው ተስፈንጥሮ ተነሳ አዲስ ጠበቃ እና እንዴት ነው? እነቱን ለማረጋጋት ፈልጌ ነው። ኤሪካ ንጹህ ሆኗን አውቃለሁ። እኔም ራሴ ሆኖም ማንንም ሰው አላመነኝም። ጥፋተኛውም ሰው ማን እንደሆነ እንደምታውቅ ነው። በሚገባ አውቃለሁ። ስሙን ልትጠቅስልኝ ትችላለህ? አንተ ንገረኝ። ቡርኖን ትክክል ነው። ቡርኖ የጠረጴዛውን ጠርዝ ጨምድዶ ያዘው። እናው ምን በማድረግ ላይ ነህ? ምንም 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 ተጨባጭ ማስረጃ የለኝም እኔ ግን አለኝ አለና ሄርዋርዝ የነድፍ ሰሌዳውን ከነማረፊያ ቤቱ ቅድ ጋር ወለል ላይ ወርውሮ ብዙ ንድፎች ካሉበት የወረቀት ድርብርብ ስር አንድ ተለቅ ያለ ንድፍ ጎትቶ በማውጣት እጆቹ እየተንቀጠቀጡ በዶክተር ፕላትነር ፊት ተነጠፈው የኔ ማረጋገጫ ኤልጋ የሞተችበት ሆስፒታል ህንጻ መሰረታዊ ንድፍ ነው አለ በጉርነነ ድምጽ ይሄ በቀይ ቀለም መስመር ያብጨውለት እሷ የገባችበት መንገድ መሆኑን አመኘበት ነው ከውጭ ካለው ዋና መንገድ ከለቀቀች በኋላ በዚህች ትንሽ በር በመግባት በመናፈሻው አድርጋ ደልዳላውን ስፍራ በማቋረጥ የቦርንሆልምን ቤተ ሙከራ አልፎ ወደሚገኘው የምድር ቤት በር በማምራት በምድር ቤት ውስጥ በሚገኘው የቃ ማጓጓዣ ሳንሰር ወደ ላይኛው የቀዶ ህክምና አዳራሽ ወደ ታረደችበት ስፍራ ጭንቅላቱን ደረቱ ውስጥ ቀበረ ልጅ እንደንስሳ ታረደ ፕላትነር ንድፉን አፍጦ ተመልክተው ናም ቀዩ መስመር ሆስፒታል ውስጥ ደነጠብጣብ የደም ፈለግ በቀጭኑ የሚያቋርጠውንና ያስከረን ቤት በሚል ከተጻፈበት ክፍል የሚያበቀው መንገድ ጽበታዊ ውስጣዊ ስሜቱ ሰውነቱን ሲያናውጠው ተመልሶ ተቀመጠ አዎ የሁኔታው ቀደም ተከተል ይህን መምሰል አለበት ይሄው ራሱ ነው አለ ቡርኖ በጎረነነ ድምጽና የህሊናውን ሐዘን በሚገልጽ ስሜት ትክክለኛና የማያሻማ ማረጋገጫን ለቦርንሆልም ቢሆን ራሴው የነኑ ነገር ይዋለሁ ፕላትነር
دغنا نطرو تنسا ينن لبورنول ما سايو بتككلو كما سايت ما فنچو سرني ياسكولت انا من على ساقبني ندجل نبر يقطري انت ننجي انت تناقوال مالتنو فيتون مايت نبر يفلكوت عينوچون ይህንን ንድፍ እንዳየ አይኖቹ ውስጥ ጥፋተኝነቱ ሲንጸባረቅና ቁና ሙሉ ፍርሃት ሲተረማመስበት በሚገባ አስተውየዋለሁ። ቢስቅብኝም በጣም ፈርቶኝና ተርበድብዶ ነበር። መልካም ጊዜ አለኝ። አንድ ስህተት ፈጽሞ እስኪይዘው ጠብቋለሁ። ደግሞም ሊያጋለጠው የሚችል ስህተት እንደሚፈጽም እርግጠኛ ነኝ። እኔ ግን ጊዜ የለኝም ሚስተር ሃርዋርስ። አንተና እኔ የምንለያየው እዚህ ላይ ነው። መንቀሳቀስ አለብኝ። ምክንያቱም ጥብቅና የቆምክላት ወጣት ያላት ያቱ አስር ቤት እየመቀቀች ነው። ከማገጃ ጀርባ ያሳለፈችውን አንድ ንጥለቀን በህይወቷ ሊተካላት የሚችል አንድም ሰው የለም። ዶክተር ፕላትነር እጁን ዘረጋ። ይህንን ንድፍ ብትሰጠኝስ ሚስተር ሃርዋርድስ? ትልቁ ዋጋ ያለው ንብረቴ ነው። አይሆንም። ሆኖም ቅጂውን እሰራልሃለሁ። የሆስፒታሉን መሰረታዊ ንድፍ ቅጂ ለመረከብ ዶክተር ፕላትነር ከሁለት ሰዓት በላይ ያልወሰደበትም በነጋታው ሱን እንዲያዝ በቀጥታ ወደ ሆስፒታሉ ነበር ያመራው።